سلام سلام انديت ناتشو ودي سايت بيسبوچ انكون ل 127ኛው የአድዋ ድል በዓል የጀግኖች ኢትዮጵያን ቀን በሰላም አደረሳችሁ የተለያየ መረጃዎችን እዚህ ወደናንተ መጥቻለሁ። ብሔራዊ ባንክ አዲስ የብር ገደብ አስቀምጧል። አስከራሚ ነውም ተብሏል። በቅርብ ጊዜ ተነስተው የነበረው ተስተካክሎ የነበረው እንደ አዲስ ከደብ ተጥሎበታል። ዱባይ ደግሞ አዲስ የቪዛ ማመልከቻ መንገድ አዘጋጅታለች። በጣም አግለለዋለች። ምንድነው አብረን እናያለን። አብራችሁኝ ነው። በድጋሚ እንኳን ለ127ኛው የጀግኖች ኢትዮጵያን የአድዋ ድል በዓል በሰላም አደረሳችሁ። ዝርዝር መረጃውን ልንገራችሁ። በሞባይል ገንዘብ አገልግሎት በሚንቀሳቀስ የገንዘብ መጠን ላይ በድጋሚ ገደብ ሊጣል መሆኑን ሰምተናል። የኢትዮጵያ ብሔራዊ ባንክ በሞባይል ገንዘብ አገልግሎት በቀን ውስጥ ማንቀሳቀስ የሚቻለው የገንዘብ መጠን ከዚህ በፊት ያነሳውን ገደብ በድጋሚ የሚጥል መመሪያ አዘጋጅቷል። ረቂቅ መመሪያው የሞባይል ገንዘብ አገልግሎት የሚጠቀሙ ደንበኞች በአካውንታቸው ውስጥ መያዝ የሚችሉት ገንዘብ መጠን ከ100 እስከ 233 በመቶ አሳድጓል። የኢትዮጵያ ብሔራዊ ባንክ ያዘጋጀው ረቂቅ መያዝ የሚቻለውን ከፍ አድርጎ ማዛወር የሚቻለውን እንግድ ቀንሶታል ማለት ነው። በዚህ እንግዲህ የክፍያ መፈጸሚያ ሰነድ አዋጭነት ፈቃድ አሰጣጥ ረቂቅ መመሪያ ከመጋቢት 2012 ዓ.ም ተመረጀ ጀምሮ በስራ ላይ ያለው መመሪያ ማሻሻያዎችን የሚተካ ነው ተብሏል። አሁን በስራ ላይ ያለው መመሪያ በፋይናንስ ተቋማት ብቻ ተገድቦ የነበረውን የሞባይል ገንዘብ አገልግሎት ዘርፍ ለፋይናንስ ቴክኖሎጂ ተቋማት እየከፈተ ነበር። በኢትዮጵያ ብሔራዊ ባንክ አማካኝነት በየካቲት 2014 ዓ.ም ተመረጀ የተሻሻለው ይህ መመሪያ ደንበኞች በቀን ውስጥ ማዛወር በሚችሉት የገንዘብ መጠን ላይ ተጥሎ የነበረውን ገደብ እንዲነሳ አድርጎ ነበር። አሁን ደግሞ ከሁለት ሳምንት በፊት ለባለድርሻ አካላት የተሰራጨው አዲሱ ረቂቅ መመሪያ ግን ዕለታዊ ገንዘብ ዝውውር መጠን ላይ በድጋሚ ገደብ ጥሏል። በኢትዮጵያ ብሔራዊ ባንክ የክፍያና የሂሳብ ማወራረጃ ስራ ተጠባባቂ ዳይሬክተር አቶ ሰለሞን ዳምጠው ተፈርሞ የተሰራጨው ረቂቅ መመሪያ የደረጃ አንድ ደንበኞች በአንድ ቀን ውስጥ ከ20ሺህ ብር በላይ ማዛወር እንዳይችሉ አስፍሯል። በዚህም ደረጃ የተቀመጡ ደንበኞች በአካውንታቸው ውስጥ መያዝ የሚችሉት ገንዘብ መጠን ከ5000 ወደ 10000 ከፍ ቢልም ማዛወር የሚችሉት ግን ከ20ሺህ ብር በላይ በቀን ማዛወር አይቻልም ማለት ነው። አዲሱ ረቂቅ መመሪያ በደረጃ ሁለት የተመደቡ ደንበኞች በቀን ውስጥ ማዛወር የሚችሉት የገንዘብ መጠን እስከ 300000 ብር ድረስ መሆኑን አስቀምጧል። መመሪያው በዚህ ምድብ ያሉ ደንበኞች በአካውንታቸው ውስጥ መያዝ የሚችሉት ገንዘብ መጠን ከ70000 እስከ 100000 ብር አድርሶታል። 70000 የነበረው ማለት ነው። የደረጃ ሁለትና የደረጃ አንድ ልዩነት በሚልም ተስተካክሏል ነው የተባለው። ሌላው የዱባይ መረጃ ከዱባይ ጋር በተገናኘ የዱባይ ቪዛ ፕሮሰስ ማድረግ የምትፈልጉ ሰዎች ከዚህ ፊት የነበረው የዱባይ ቪዛ አሰራር አሁን ላይ መስተካከሉን ሰምተናል። እንግዲህ አዲስ ቀላል የሆነ አሰራር መጥቷል። ይህም የተለያዩ አፕሊኬሽኖችን መጠቀም የሚያስችል ነው፣ መደወል የሚያስችል እንዲሁም ደግሞ የቪዛ ፕሮሰሶችን ሂደት መከታተል የሚያስችል መሆኑን ለማወቅ ችለናል። ይህ እንግዲህ አዲሱ አፕሊኬሽን በዚህ በቦቲም አፕ ቪዛ አፕላይ ማድረግ ይቻላል። እንዲሁም ደግሞ ገንዘብ መጠኑ ከድራም ከ450 ጀምሮ በመክፈል አፕላይ ማድረግ የሚቻልበትን ለማወቅ ችለናል። ከ30 እስከ 60 ቀንም የሚፈጅ የሲንግል ወይንም ደግሞ በድጋሚ ተመላልሳችሁ ዱባይ መግባት የሚያስችላችሁን ፕሮሰስ ማስኬድ የሚችሉበት መሆኑንም እንደዚህ ለማወቅ ችለናል። በዚህ በቦቲም አፕ እንግዲህ የተለያዩ የቪዛ የዱባይን ቪዛ አፕላይ ማድረግ ይቻላል። አፕሊኬሽኑን ከጫናችሁ በኋላ እዛ ላይ ክፍያ ማድረግ ይቻላል ተብሏል። በ24 ሰዓት ውስጥ ከ24 ሰዓት ከ72 ሰዓት ባሉት ውስጥ ያለውን የቪዛ ሁኔታ ፕሮሰሱን ሂደቱን ማወቅ ይቻላል ተብሏል። ስለዚህ ያለውን እንቅስቃሴ በዚህ በሞቴ ማፕ ማወቅ ይቻላል። ከዛ ውጭ ደግሞ በተለያዩ አካባቢዎች 90 ሚሊዮን ተጠቃሚዎች ያሉት ስለሆነ ይሄ አፕሊኬሽን መደወል ይቻላልም ተብሏል። በቀላሉ ደውላችሁ ኮሚኒኬት ማድረግ ልክ እንደ ሌሎችም የመደወል አገልግሎትን ማግኘት ይቻላል ተብሏል። በዚህ በቦቲም አፕ የዱባይ እንግዲህ አሰራር ከቅርብ ጊዜ ወዲህ መሻሻሉ የሚታወቅ ነው። የተለያዩ ሰዎች ወደ ዱባይ ሲሄዱ ከዚህ በፊት የነበረው ዘመዶቻቸው እዛ ሆነው ወይም ትራቨል ኤጀንሲ እንዲልክላቸው ነበረ የተለያዩ ቪዛዎችን። አሁን ላይ ግን አገር ቤት ሆኖም አፕላይ ማድረግ የሚቻልበት በባችለር ዲግሪ ላላቸው ሰዎች የስራ መፈለጊያ ቪዛ ማግኘት የሚቻልበት የተለያዩ የቪዛ ማሻሻያዎችን ከቅርብ ጊዜ ወዲህ ስታደርግ መቆየቷ የሚታወቅ ነው። የተባበሩት አረብ ኤምሬት አሁን ላይ ደግሞ በጣም እያቀለለችው ትገኛለች። ከዚህም ጋር በተገናኘ ነው አንዱ እንግዲህ የቦቲም አፕን በመጠቀም በቀላሉ የዱባይ ቪዛን ፕሮሰስ የማድረግ ሂደት አምጥታለች ማለት ነው። ዱባይ አሁን ላይ የተለያዩ ስራዎች እየተሰሩ ይገኛሉ። እናንተም የተለያዩ መረጃዎች ስጠይቁን ነበረ በተለያየ መልኩ ማለት ነው። እንዴት ነው ያለው ዱባይ፣ እንዴት መስራት እንችላለን፣ ምንድን ነው እዛ ያለው ነገር የሚለውን ስጠይቁ ነበር። ዱባይ እንግዲህ አሁን ባለው መረጃ መሰረት የተለያዩ ስራዎች አሉ። ነገር ግን እዛ ሄዳችሁ ስራ መፈለግና
ከኢትዮጵያ ወደዛ ስራ ግንታቹ መሄድ የተለያየ ናቸው። ከዚህ ወደዛ ለምትሄዱ ሰዎች በተለያየ በስኬልም በነን ስኬልም በስራ በፕሮፌሽናል በሆነው መንገድ ለመቀጠርም እንዲሁም የጉል በስራዎችን ለመስራት ከኢትዮጵያ ስራዎችን ፈልጎ መሄድ የተሻለ ነው። ኦንላይን መፈለግ የተሻለ ሲሆን ሌሎች ደግሞ አማራጮች ተብሎ የሚቀርቡት ከዚህ ከመሄዳችሁ በፊት እዛ ሰው እንዲፈልግላችሁ ነው። ሰው ፈልጎ ስራ አመቻችቶ ይዟችሁ እንዲሄድ አለምንስያ ግን እዛ ከሄዳችሁ በኋላ ትቸገራላችሁ ማለት ነው። እዛ ሄዳችሁ በመፈለግ የምታጠፉት የቤት ክራይ እንዲሁም ደግሞ እዛ የቀለባችሁን ሌሎች ተያዥ ወጪዎቻችሁን እዚሁ ሀገር ቤት ሆናችሁ መቀነስ ይቻላል። እንደነገርናችሁ እዛም ሰው ፈልጎላችሁ እናንተም እዚሁ ኦንላይን ፈልጋችሁ ካልሆነ ደግሞ የተወሰነ ጊዜ እዛ በመቀመጥ ስራዎችን መፈለግ ነው። ለዚህም ጥሩ የሚባለው አማራጭ እንግዲህ ስራዎችን ፈልጋችሁ በስራዎች የስራ ቪዛ ከማውጣት የራሳችሁን የስራ ቪዛ ካላችሁ የወርክ ቪዛ ፕሮሰስ አርጋችሁ ካወጣችሁ በኋላ ወይም ደግሞ ቪዛ ገዝታችሁ የተወሰነ ጊዜ ሰርታችሁ ከዛ ቪዛውን መቀየር ማለት ነው። ከዛ ፈልጋችሁ ቪዛ በሚያወጣላችሁ ሰው መቀየር። የአንድ ዓመት ለምሳሌ ካወጣችሁ በአንድ ዓመቱ ስራ ፈልጋችሁ ለመቀጠር ቀላል ይሆናል። የመኖሪያ ፍቃድ ላለው ሰው ስራ በጣም ቀላል ስለሆነ የአንድ ዓመት የመኖሪያ ፍቃድ ያለው ሰው እዛ ስራ እየሰራ ከቆየ በኋላ ልክ የራሱ ሊቃጠል ሊያልቅ ሊያበቃ ሲል የመኖሪያ ፍቃድ ሌሎች የመኖሪያ ፍቃድ ፕሮሰስ የሚያደርጉለትን ሰዎች ይፈልጋል ማለት ነው። ስለዚህ በዚህ መልኩ ሌሎች ካምፓኒዎችን ለሁለት ዓመት ለሶስት ዓመት ተፈራርሞ መቀየር ይችላል። ወይንም ደግሞ አንድ ዓመቱ ኤክስፓየር ሳያደርግ መቀየርም ይችላል ማለት ነው። ሌሎች አዲስ ፕሮሰስ እንዲያደርጉላቸው መጠየቅ ይችላል። ይሄ በጣም ቀላል የሚባለው አፕሮች ወይም ደግሞ አሰራር ነው። ስለዚህ ወደዛ አካባቢ የምትሄዱ ሰዎች እነዚህን ማሰብ ያስፈልጋል። ግን ስራ በአልጋ በአልጋ ነው ማለት አይደለም። በየጊዜው የተለያዩ አካባቢዎች አሉ። ሰዎች ዱባይ ቀላል ስለሆነ ወደ ዱባይ የሄዱ ስራ የመፈለግ ሂደቱ ላይ በብዛት ስላሉ እንደ ድሮው በቀላሉ ስራ ማግኘት ላይቻል ስለሚችል የተወሰነ ጊዜ ስለሚያስፈልግ እሱን አስባችሁ ልትንቀሳቀሱ ይገባል። አሁን ላይ እንግዲህ ከ40,000 ብር በላይ ነው የዱባይ ደርሶ መልስ ትኬት እና ቪዛ በዋን ወይ ብቻ መሄድ ስለማይቻል ማለት ነው። ደርሶ መልስ የግድ መቁረጥ ስላለባቸው ትኬት የግድ የደርሶ መልስ ትኬት ደግሞ ሲሰራ እስከ 40,000 ብር ይደርሳል እስከነ ቪዛው። ከዛም ሊያልፍ ይችላል የቦታው እንደምትመርጡት የቪዛ አይነት። መልቲፕል ቪዛ የሚባል አለ። እሱም እንደ ልብ እንድትገቡ እንድትወጡ የሚያደርግ የሶስት ወር ቪዛ ነው። እሱ ደግሞ ካልሆነ የአንድ ጊዜ ቪዛውን የዋን ወይ አንድ መግባት የሚያስችለውን ቪዛ በመመላለሻ ቪዛ መቀየር ይቻላል ማለት ነው። ከዚህ ለምሳሌ አንድ ሰው ወደ ዱባይ ሂዶ የአንድ ወር ቪዛ ይዞ ሂዶ እዛ ከደረሰ በኋላ እንደ ልብ መግባት መውጣት የሚያስችለውን ለመቀየር ከፈለገ በአዲሱ ዱባይ ሕግ ይቻላል። ከመጀመሪያው ከማይቻለው ወደሚቻለው መቀየር ይቻላል ማለት ነው። ይህም እንግዲህ በጣም ቀላል የሆኑ የቪዛ አማራጮችን ይዛ ስለመጣች ነው። በቀጣይ ደግሞ የተለያዩ መረጃዎችን በተለይ ከዚህ ከቪዛ ፕሮሰሲንግ ጋር በተገናኘ እንዴት በቀላሉ ፕሮሰስ ማድረግ ይቻላል የሌሎች አካባቢዎችን ቪዛ የሚለውን እንደዚሁ መረጃ ይዘን እየመጣን የምንነግራችሁ ይሆናል። በቀጣይ በተለያየ አማራጭ በተለያዩ መረጃዎች ብቅ እስከምንድረስ በያላችሁበት መልካም ጊዜ፣ መልካም የ127ኛ የአድዋ ድል በዓል መታሰቢያ ይሆንላችሁ። መልካም ቀን።